ዶክተር አሸብር ፖምብ እንዲኖረኝ እፈልግ ነበር። እንደዚህ ስልኬ በፈለኩበት ሰዓት ቁልፎቹን እየመጣነው የራሴ የግሌ ቦምብ ቦምብ ሲባል ግን ይሄ 7 ሰው አቁስሎ 2 ሰው ገደለ መስተዋት ሰባበረ ግድግዳ ደረመሰ የሚባለው አይነት ቦምብ ሳይሆን በጅምላ ፍቱን ያጠቆረብንን በጅምላ የበደለንን በጅምላ የገፋንን ዝብ በጅምላ ድራሹን የሚያጠፋ ኒውክለር ቦምብ ቡም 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 ሰፕራችንን የዶግ አመድ አዲስ አበባን ከነስሞ ድራሹን የሚያጠፋ ወይ አዲስ አበባ አውዌ ሸገር ሆይ ከተማ እንደጤዛ እልም ይላል ወይ እየተባለስክ ዘፈን ወላሙሽ ወስኪወርድ ድረስ በቃ አዲስ አበባን ባዶ የሚያደርግ እንጦጦን ሳይቀር ከስሩ ነቅሎ ህንዱቃያኖስ የሚጥል አዲስ አበባ የምትባል ከተማ እዚህ ነበረች ምክንያቱ ባልታወቀ ፍንዳታ ጥፋት እንዲሉ ባለ ታሪኮች ምክንያት ነጋሪ ባለ ታሪክ አይተርፍማ ኒውክለር ቦምብ እንዲኖረኝ እፈልግ ነበር ሰዎች ግል ቤትና መኪና ቢኖረም ብለው እንደሚመኙት ቦምብ ቢኖረኝ ይያልኩ እመኝ ነበር እዚህ መሃል አዲስ አበባ ሲፈነዳ ንዝረቱ የሩሲያን የበረዶ ግግር የሚሰነጣጥቅ ካናዳ ሊታጨል የደረሰውን የስንዴ አዝመራ የሚያረግፍ ኒውክለር ቦምብ አው ኒውክለር ቦምብ ይሄ ተመኘሁት ቦምብ ቢኖረኝ ለመጥፎ ነገር አልተጠቀምበትም እንደ ቤት ዕቃ እንደ ፍሪጅ ቁም ሳጥን በቀጣውስ ጀ አቶ ቀለም ወርቅ ግቢ ውስጥ መሃሉ ላይ አስቀምጠውና እንዲፈነዳው ቁልፉን እጫነዋለሁ አው እጫነዋለሁ ቡም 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 ከኛ ሰፈር ጀምሮ አፈርነሽ ድንጋይነሽ ዛፍነሽ ተራራነሽ እየጠራረገ ወደ ታች ወደ ሜክሲኮ ህንጻውን ሁሉ አመድ ያደረገ መንገዱን ሁሉ እየገለባበጠ ይወርድና ወደ ጦር ኃይሎች አቶ ቀለም ወርቅ ዛውን ድማላቸው ከዛ ወደ አየር ጤና ዓለም ባንክ አዲስ ቤት ያስገነቡ ነው ተብሏል ዓለም ባንክ አካባቢ በዚህ በኩል ደግሞ በመስቀል አደባባይ አድርጎ ካሳንቺስ ነው 22 መገናኛ መሪ ሲኤምሲን ይጥራረገ በኮተቤ በኩል ሲቪል ሰርቪስ እዛ ያቶ ቀለም ወርቅ ትልቅ ልጃቸው ይማራል ሄደንስ ተምሮ ላይ ገበው የመንግስት ሊፈጃል ፍንዳተው ወደ ቦሌ ኢምፔሪያል ገርጅም መሄድ አለበት በቃ ማንንም ይከለክለኝ የፈለኩት ማሰምብቴ ነው ማንንም ሰው በሐሳብ ባንድ ጀምበር ዓለምን ማጥፋት ይችላል እንኳን እቺን ቢጥቃ ካላቅሞ የምትንጠራራ በወራጅ የምትንደላቀቅ አዲስ አበባን ቀርቶ አዲስ አበባ አቅፋ ደብቃ ጠጅ እያጠጣች ጾማ እያስቆረጠች አንቱ ብላ ባኖረችው ቀደም ወርቅ በሚባል ሰው ብላ ጭራቅ ሽማግሌ ምክንያት አሸብር የሚባል ቂሙን የማይረሳ ጥላት አፍርታለች እኔ ነኝ አሸብር አዲስ አበባ አዲስነቷን ሳትወድ ተነጥቃ አዲስ ፍራሽ ትሆናለች የታባቷ መብቴ ነው በሐሳቤ ህንጻዎቿን የፍርስራሽ ክምር ማድረግ ታሪክ ማድረግ እዚህ ላይ እኮ ቀለበት መንገር ነበር እያለ ድሮ የሚያውቃት እስኪያዝንላት ለወሬ ነገር የሚተርፍ ካለ ማለት ነው አመድ ማድረግ ይችን አመዳ የሰው ፊት እያየች የምታዳላን ወረተኛ ከተማ ንፋስ ያየው ግጭት ማድረግ ነው ደግሞ ከሷ ብሶ አዱገነት ምናምን ኦኦት ያዱገነት እንዲህ እያልኩ ሳስብ ነፍሴ ትረካለች ውስጤ ይረጋጋል አዲስ አበባን የተበቀልኳት ይመስለኛል ደስ ይለኛል በቁጣ የጋለ ሰውነቴ ይቀዘቅዛል አእምሮዬም ተረጋግቶ ወደ ማሰቡ ይመለሳል አበቦች አበባ ሊመስሉኝ ይጀምራሉ አይኔም በጎበጎውን ማየት ይጀምራል ውርውር የሚለውን ሰውና መኪና ቆንጆቹን ሴቶች በአጠቃላይ ህዝቡን ማየት ይጀምራሉ ግን ሁሉም እጠላቸዋለሁ አልወዳቸውም ጥላቻ የዘወትር ጸሎቴ ነው የጥፋት ምኞት አባታችን ወይ የለድጋሚ ነው ምነው በደፈነው ጥላቻ የሚል የርጎ ዝንብ ቢንጋጋም አዲስ አበባን ከነዝቡ አልወዳትም ደግሞ አዲስ አዱዬ አዱገነት እያሉ ይመጻደቁላታል ኦቴ አዱ ሲውል ነች የአፍሪካ ዋና ጃንም የሳይጣን ንብረት መሰብሰቢያቸውን አው ቱደም አልወዳትም አዲስ አበባን አልወደውም ህዝቡን እንዲህ ነበር የማስበው ሁልጊዜም ጠዋት የአዲስ አበባ ቅዳሴ ከአጽናፍ እስከ አጽናፍ ሲናኝ መስጊዶቿ ባዛን የማለዳ አየሯን ሲሞሉት እናንተ ክፉ ህዝቦች ደግሞ ነጋላችሁ ለክፋት ተነሱ የሚሉ ይመስለኝ ነበር ማታ ህዝቡ በየበረንዳው ተኮልኩሎ ድራፍትን ሲገለብጥ ቢሮውን ሲያጋባ
ውስጡ የተከለውን ክፋት እንዳይደርቅበት ዋይ የሚያጠጣ ይመስለኝ ነበር። ሕዝቡ ራሱ ስለ ራሱ ደግነት፣ ስለ ራሱ ቸርነት፣ ስለ ራሱ እንግዳ ተቀባይነትና አማኝነት ለራሱ ሲያወራ ይገርመኛል። ለእኔ አዲስ አበባ ሕዝብ ብዙ አይደለም። አንድ አምሳል አንድ አካል ያለው ቀለም ወርቅ የሚባል አንድ ሰው ነው። አዎ ቀለም ወርቅ የሚባል አንድ ሰው ነው። አድማጮቻችን ክፍል አንድ ትረካችን በዚህ ተጠናቋል። ክፍል ሁለትን ቀጣይ አቀርብላችኋለሁ። ደህና ሰንብቱ።